أنه أعلم አዘን ቤት ንፍሮ ልትቀቀል ከጫፍ ደርሳለች በባሪያ ንግድ ጫንቀውን ያፈረጠመው የምዕራቡ ኃይል ይህዝ ለቀው ጠፍቶታል የበረዶ ድ ቭላድሚር ፑቲን ወዲያ የሩቅ ምስራቋ ደርባባው ጂጂንፒንግ የፍርድ ቀን ሆነው መጥተውበታል ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ጸቡ እንደማይቀርለት ካወከ አስቀድመ ሀጥቃ በሚለው የማይናወጥ አቋማቸው የሚታወቁት የምዕራቢያኑ መብረቅ የበረዶ ድ ሚሮቪች ፑቲን የትኛውም የዓለማችን ክፍል የሚገኝ የባህር ወደብን እምሽክ የሚያደርገው አውሬው ቤልግሮድን ማንቀሳቀሳቸው ሳያንስ ሌላ መብረቅ አዝንበዋል የተባለው ፑቲን አሁንም ከጥቁር ባህር እስከ ለንደን ፓሪስ ብራሰልስ ዋሽንግተን እንደ ርዕደ መሬት የናጠዱላቸውን በመሥዋዕት በጓ ዩክሬን ላይ ሲያሳርፎ ውለውታል የአሜሪካና ጅራቷ አውሮፓ ያልነት እንዳይነሳ አድርገን እንሰብረዋለን ያሉት ቪላዲሚር ፑቲን የዘውን ሰራዊቱን ጆ ባይደንን ቋንጃ የሚሰብር አደገኛ የሳይበር ጥቃት መፈጸማቸውም ተሰምቷል አደገኛ የሳይበር ጥቃት መፈጸማቸው ደግሞ አርማጌዶንን አቃረበው እየተባለ ነው ታዲያ ይህ ሳይበር ጥቃት መፈጸማቸው ተሰምቶ እንደ ትኩስ ድንች ወሬውን አለም ሲቀባበለው አዛውንቱ ጆ ባይደን ትልቅ ተስፋ ያደረጉበትን ለምድሮ የከበደውን ሰው ፑቲን በቤታቸው ጋብዘው መምከራቸው ደግሞ የጭላይ እቶን ሆኖባቸዋል ነው የተባለው ባይደን ከአለት የበረታ ብሌት ተደገፉበት ምርኮዝ አሁን በሩሲያ ፍቅር ወድቆ እንደ ሰንበሌጥ ግርግዳ ሆኖ ጉድ ሰርቷቸዋል ነው የተባለው በፔትሮ ዶላር ጆሮ የተደፈነው ሳውዲ አረቢያ ደግሞ አሜሪካን ያረጀ አንበሳ መሆኗን የሚያሳይ የነዳጅ ምርት ውሳኔዋን ተከትሎ የአሜሪካ ሴኔትም በፍጥነት ከሳውዲ አረቢያ ጋር ሰማንያችንን እንቅደድ ብሎ ቀጠሮ ብይዘም የውሻ ያክል እንኳን የሚደነግጥለት አቷል አሁን አሜሪካ ያ የነበረው ክብሯ ተገፎ በጥቁር ባር ተከቷል የሚሉም አልጠፉም ከምንምና ከማንም በፊት ይላሉ ከምንምና ከማንም በፊት አገሬን አስቀድማለሁ የሀገራችንን አንድነት ብሎም እምነታችንን ሊያረክሱ የመጡ ኃይሎችን ግን በብርቱ ክንዳችን እናጠፋቸዋለን የሩሲያ ጓዳም የደበቃቸው የሞት መላእክቶችንም አሁን በጠላቶች ላይ ይዘንባሉ ይህን ያሉት ደግሞ በበረዶ ወደብ ፑቲን ትከሻቸውን ቸብ ቸባ አድርገው ጦርነት እንዴት እንደሆነ አሳይልኝ የተባሉት ምዕራቢያኖ የአርማጌዶኑ ጀነራል የሚል ቅጥዬ የተሰጣቸው ምረት የማያውቁት የሩሲያው ጀነራል ናቸው ይህንን የተናገሩትም አሁን እርሳቸው የዩክሬኑን ጦርነት እንዲመሩ ከታዘዘ በኋላ ዩክሬን ሳለችን የተባለው የዘለንስኪ ጽህፈት ቤት እያየው አመዶኖበታል ጀርመን ኤምባሲዋ ተመቷል አንድም የተናገረ ግን የለም ሩሲያ ከ በላይ ሚሳይሎችን ነው በግማሽ ቀን ውስጥም ስታር ከፈክፍ የታየችው ግን በዚያ ላበቃም የሚሴል እሩምታው ዛሬም እየወረደ ነው የሀያ ባል ከጅባ ያስጥለ እንዲሉት ታዲያ ጨብጨበ የበረታበት የመድረክ ድራማ መስሏቸው እጃቸውን ወደ ነበልባሉ እሳት መሰስ አድርገው የከተቱት ኮሜዲያኑ መሪ ዘለንስኬ ለግማሽ ቀን በመሀል ዩኩሬን ከተሞች ላይ የዘነበውን የሚሴል እሩምታ አይተው ምኑን ሰጠሽ እየተቀኙ ነው አሁንም ድረስ ታዲያ የሚያሰሙት ጩኦት ግን ምዕራቢያኑ ጆሮ መድረስ የተሳነው ይመስላል አሁን አሜሪካ ምሩ የምዕራቡ ኃይል አየሉና አደጋ እንደገጠመው አምኗልን የተባለው አሁን ፑቲን የሚመራው የምስራቁን ኃይል መገርሰስ አሊያም ደግሞ ሀያልነታችንን መገፈፍ በሚል ነው ኔቶ አሁን ላይ ወንድ ልጅ ታሞ እንጂ ፈርቶ አይሞትም ሲል የወታደረ የስልጠናን አድርጋለሁ ሲል አሁንም ድምፁን ያሰማው ታዲያ በዞኖቹ ፍልሚያ ሳሩ እንደሚጎዳው ሁሉ ስምንት ቢሊየን የሚጠጋው የአለም ህዝብም በእነዚህ ፈርጣማ ክንዶች ትንቅንቅ እስትንፋሱ እየታነቀ ነው ህልም ተፈርቶ ሳይተኛ ይታደር እንዲል ብላተኛው የአገሬ ሰው እንሆ በመጨረሻም የአርማጌዶን ጦርነት ሊጀመር መሆኑን የማይገፉት ሆኖ እንደ ጅብራ ከፊታችን ድቅ ንብሎን የታየው በዩክሬን የመስዋዕት በግነት የተጀመረው ይህ ጦርነትን ተከትሎ መሎ አለም ነፍስ ውጭ ነፍስ ግቢ ላይ ሆኗል ዳቦ አምጣ አሊያም ከሀገር ውጤ የሚሉ ጥያቄዎችን በተለያዩ የዓለም ሀገራት በተቃውሞ ሰልፍና እንዲሁም ደግሞ የነዳጅ አለህ የሚል ጥማትን ያስከተለው ይኸው ጦርነት አሁንም ቀጥሏል ሩሲያ ግን አሁን ላይ እንደ ሬት ምርር ብላለችን የተባለው እውነተኛው አስፈሪው ፑቲን አሁን መጥቷል ነው ፑቲን የሚታወቁበት ደግሞ የማይናወጠው አቋማቸው አሁን ታይቶበታል ፑቲን በተፈጥሮ አንድ ነገር ላይ ያምናል ምንድን ነው ሲባል ጸቦ እንደማይቀር ካወቅ አስቀድመህ አጥቃ የሚል ነው ምክንያቱም አስቀድመ ያጠቃ ያንን ጥቃት እስኪሸፋፍን ጠላትህ ደጋግመ ትመተዋለ ነው ና የፑቲን የማይናወጡ አቋም ታዲያ በዚህ ላይ የጸነው የሩሲያ ጦር አሁንም ማጥቃቱን ቀጥሏልን የተባለው የአሁኑ ጥቃት ግን ከኔቶ ድንበር በጠቂት ማይል ርቀት ላይ የተፈጸመ መሆኑን የታወቀው ይህንን ያየው ኔቶ አመታዊ ያለውን ግዙፍ የጦር ልምምር ለማድረግም ወገቡን ታጥቆ መነሳቱን ሲያሳውቅ ደግሞ ሩሲያ አንድ የማይመስላኝ ነገር ካየው አርማጌዶን ይጀመራል ስትል ከወዲሁ ከደሙ ነጻነኝ ድምጿንም እያሰማች ነው ማንም ዳር ይዞ እሳቱን አይሞቅም ያለው የሩሲያ ጦር የአርማጌዶኑን ጦርነት ለመጀመር ቆርጦ መነሳቱን አሳይቷል በሚል መላው አውሮፓም እየታመሰች ነው አሁን የአርማጌዶንን የመጀመሪያ ቀን አሳልፈናል ደግሞ በአውሮፓ ሰማይ ስር እየተሰማ ነው የመስዋዕት በጓ ዩክሬን ግን ትላንት ብቻ ግዙፏ ከተማ ሊቪቭ ክፉኛ እንደ ተመታችን የተገለጸው ይህን ተከትሎም 30 በመቶ የሚሆነው የዩክሬን ግዙፍ ከተሞች የኤሌትሪክ ኃይል የተቋረጠባቸው መሆኑን ዩክሬን መግለጿን የመረጃ ምንጫችን ወንዲ አስታውቋል የአሜሪካን ጓዳበት ሳይበር ጥቃት ያንኳኳው የሩሲያ ኃይል አያያዞ ምርር ጠጥ ማለቱ ሲገለጽ ድረስ አዲስ የተሾሙት ምረት የለሹ የሩሲያው ጀነራል በተሾምኩኝ የመጀመሪያዋ ቀናት የሩሲያን ሀያልነት ያሳዩ ጥቃቶችን ገና ተጀምረዋል ሲሉ መአት እንደሚዘንብም ነው ያስተጋቡትም ትላንት እንደ ኤሮያኑ ጥቅምት 11 ቀን የሩሲያው ጀነራል አሊያም ደግሞ ምዕራቢያኖ የአርማጌዶኑ ጀነራል የሚሏቸው ሰርጌ ስሮቭ ጊኔ የ56ተኛ ዓመት ልደታቸውን አክብረዋል ታዲያ በዚ የ56ተኛ 5 ዓመት ልደታቸውን በ የዩክሬን ከተሞች ላይ የሚሳኤል ዝናብ እያዘን ነው በማክበር ላይ ይገኛሉ መልካም ልደት ለጀነራሉ ይላል ይህንን ማናለስንል የሩሲያ ወታደራዊ የዜና ምንጭ ነው ይህንን ቃል በቃል ያስቀምጠው ጀኔራሎም በአዲስ የኃላፊነት መስመር ከተመደብኩ በኋላ በመጀመሪያው የስራ ቀኔ መስራት የሚገባኝን በሚገባ ስከውን ውያለው ሲሉ ነው መሎ አለምን አርማጌዶን መጣ ሊያስባለውን ጥቃት እርሳቸው በሩሲያ ላይ የተነሰውን የምዕራቡን ኃይል ልክ ያስገባ ሲሉ ነው ገና ተጀመረ ያሉበትን ቃላቸውን የሰጡትም ይህ ለእኔ ላሎ እኚሁ ጀነራል ይህ ለእኔ አስተማማኝ የስኬት አጋጣሚ ነው ቀሪዎቹን የስራ ጊዜያቶችን ከዚህ በተሻለ የስራ አፈጻጸም አገሬን ለማገልገል የምችለውን ሁሉ አድርጋል ይላሉ ከምንምና ከማንም በፊት ይላሉ እኚሆ የአርማጌዶኑ ጀነራል አገሬን አስቀድማለሁ አገርና ባህላችንን አልፎም ሃይማኖታችንን ሊያረክሶ እንደ አገርም ሊያፈርሱን ያሰቡትን በብርቱ ክንዳችን ና እናፈርሳቸዋለን ሲሉን የተናገሩትም። በወታደራዊ አመራራቸው እጅግ ሲበዛ ጨካኝና ቁራጥ መሆናቸው በምዕራቢያኑ ዘንድም ጀኔራል አርማጌዶን የሚል ቅጥያ ስም የተሰጣቸው አንጋፋው ጀኔራል እንደ ኤሮያኑ 2017 ጀምሮ የሩሲያ ኤሮስፔስይል አዛዥ ሆነውም አገልግለዋል ታዲያ የእርሳቸው ደቦቶ ብቅ ማለትን ተከትሎ የዩክሬን ከተማ ነዋሪዎችም የፈላሃ ውስጥ ነው የተቆጠረው ተብሏል ተብሏል ከ8ያ በላይ ሚሳኤሎች በዩክሬን ዋና ከተማ ጨምሮ በአንድ ቀን ብቻ ሲዘንብም ታይቷል ራሳቸው ዘለንስኪ በትዊተር ገጻቸው ላይ እንደገለጹትም ከሆነ ከአውስትራሊያ ጠቅላይ ሚኒስትር ጋር አውርተናል ውይይቱም የተሳካ ነበር ብለዋል ቡቻሪስት ናይን ጥቃቱን አውግዞ ሩሲያን በጦር ወንጀል እከሳለሁ ማለቱም ነው የተገለጸው ቡቻሪስት ናይን የምስራቅ አውሮፓ ዘጠኝ አገራት ጥምረት ኃይል መሆኑ ይታወቃል በእሳቱ ወላፈን እየተገረፈ የመጣው ይህ በምስራቅ አውሮፓ አካባቢ እንደ ሌሎቹ ሁሉ ጦርነቱን ለማስቆም ስለሚቻልበት መንገድ ሳይሆን ሩሲያን በመውገዝ ራሱን ወደ እሳቱ ማቅረቡን የመረጠም ይመስላል ተብሏል የጦር ወንጀል የሚባለው ነገር የሚዳኝባት አለም እንዲኖር እንኳን የግድ አለም ከኒኩሬል ጦር ነጻ መሆን አለባት ነገር ግን የጦር ወንጀለኛ ተብሎ የሚከሰሰው ሰው የትኛ ምድር ላይ ቆማል የሚለው ሌላ የራስ ምታት ጥያቄ ሆኗል ይህንን ጦርነት አንከብከበው አሳድገው የዓለም ጦርነት ላይ ካደረሱት የኒኩሌል መሳሪያዎች ጅምላ ጨራሽ ናቸውና የሚጠቀስባቸው አንቀጽ የሚፈርድባቸው መዳኛ ከቶ የማይኖርም ምክንያቱም ጦርነቱ የኒኩሌል ጦርነት ይሆናል ነው እና ጦርነቱ ግን አሁንም እንደቀጠለ ነው ከዩክሬን በኩል ወደ ሩሲያ እስከሁን የተወነጨፍ የኔቶ መሳሪያ የአሜሪካ ሃይማርስ እምጥ ይግባ ስምጥ የታየው ነገር የለም ብሏል። ምክንያቱም ዩክሬን እሳት ሲዘንብባት የትኛውንም ሚሴል ይመልሳል የተባለው የአሜሪካና አጠቃላይ የምዕራቡ ኃይል ለሩሲያ የለገሱት የአየር መቃወሚያ ምንም ሲሰራ አልታየምን የተባለው ግማሽ በግማሾ ዩክሬንን አመድ አድርጓታል ታዲያ በዚህ ያልተወሰነ የሩሲያ ረጅም እጅግን የአሜሪካን ጓዳ ማንኳኳቱ አልቀረም አሜሪካ ውስጥ ያሉ ዋና የአየር መንገድ ዌብሳይቶች በሩሲያ ሳይበር ጥቃት መመታታቸው ትላንት መነገር የሚታወስ ነው ከእነዚህም ዋነኛው የአየር ማረፊያዎች ውስጥም አትላንታ ቺካጎ ሎስ አንጀለስ ኒውዮርክ ና ሴንት ሊዩስ ከተሞች ይገኙበታል ነው የተባለው የአየር መንገድ ዌብሳይቶቹ የተመቱት ዌብሳይቶቹ ከጥቅም ውጭ በሚያደርገው በጥቅል መጠሪያው ዲዲኦኤስ የተባለው ሳይበር ጥቃት ነው የሩሲያ ሳይበር ጥቃት ቡድን በቀጣይ የሚጠቁ ዋናዋና የአሜሪካ ማዕከላትንም ስም ዝርዝር ለተከታዮቹ ይፋ አድርጓል በሚል ነው አሁን ላይ በአሜሪካ በኩል ሌላ የራስ ምታት ሰዓትን ያስነሳ ድውብዳ የሆነባቸው ይህ ቡድን ባለፈው ሳምንትም የአሜሪካ መንግስት ዋና ዋና ብሴቶች ለደረሰው ጥቃት ኃላፊነቱን ወስዶ እንደነበር አይዘነጋም ጥቃቱ አሜሪካን በሚደግፉ ሌሎች መንግስታት ተቋማት ላይም ይቀጥላልን ያለው የአሜሪካው ሳይበር ሴኩሪቲ ንድ ኢንፍራስትራክቸር ሴኩሪቲ ኤጀንሲ አሊያም በጥቅል ስሞ ሲአይስኤ በተለያዩ የአሜሪካ አየር መንገድ ተቋማት ላይ የዲዲኦኤስ ጥቃት መካሄዱን ማረጋገጡን ገል ተቋማቶ ወደ ኖርማል አላም ደግሞ ወደ ቀድሞ እንቅስቃሴ ገቡ ዘንድም ነገሮን እየመረመረና እያጋዘ መሆኑን የገለጸው በዚህ የተናጠችው አሜሪካ በእንቅርት ላይ ጆሮ ደግፍ እንዲሉት ታዲያ ሶቪየት ኅብረት እንደበተነችው አሁንም ትልቅ መሳሪያ ሆነው የረዱኛል ካለቻችን መካከለኛው ምስራቅ ጎምቶቹና በፔትሎ ዶላር አቅላቸውን የሳቶት ሳውዲ አረቢያና የተባበሩት አረብ ኤምሬት ግን አሁን ላይ እንደ ሰንበሌጥ ግድግዳ ሆነው ናቸውንም ንም ንም ወደ ሩሲያ ማድረጋቸው ነው ሌላ ዱብድ የሆነባቸው በዚህ መሰረትም የሩሲያው ፕሬዝደንት ቪላዲሚር ፑቲን ለሳውዲው ፕሬዝደንት ሼክ ሙሐመድ ቢን ዛይድ ታላቅ አቀባበል አድርገው ትላንት በዝግ መምከራቸው የተሰማው ፕሬዝደንት ሼክ ሙሐመድ ቢን ዘይድ በሩሲያ ይፋ የስራ ጉብኝት ለማድረግ በሚል የዳቦ ስም ሞስኮ መግባታቸው የህምሬት የዜና አገልግሎት መዘገቡ የሚታወስ ነው ይህ ተሰምቶ ታዲያ ገና ወደ መቀመጫቸው ቁጭ እስራኤሉ ነው ጆ ባይደን ሳውዲ አረቢያ ደግሞ በኦፔክ በኩል ማለትም ደግሞ የዓለም የነዳጅ አቅራቢ ስብስቡ ቡድን አሁን ላይ አሜሪካ ያልጠበቀችውን ውሳኔ ያስተላለፈው አሜሪካ የዓለም ቁንጮነችው ና በነዳጅም ከዓለም አንደኛው የሆነችው ሳውዲ አረቢያ በገፍ ምርቶቿን እያወጣ ቸብችባ የሩሲያን ነዳጅ አፈርድሜ ታበላልኛለች ብለው ሲጠባበቁ ነገር ግን ሳውዲ አረቢያ አሁን ጭራሽ የሚወጣው የነዳጅ ምርት ላይ እቅብ አሜሪካ በቀኝ ስጠብቅ በግራ በኩል እንደመጡባት ነው የተነገረው ለአሜሪካ ይሄ ከባድ ዱብዳ እንደሆነባት ነው ይህን ተከትሎም የአሜሪካ ከፍተኛ ባለስልጣናት ከዚህ በኋላ ሳውዲ አረቢያ ምን እስክታደርገን የምንጠብቀው በሚል በሳውዲ አረቢያ ላይ ምርር ያለ ነገር እና እንዲሁም ደግሞ ላልተወሰነ ጊዜና ሳውዲ አረቢያ ፊቱ አንዳግም ወደ አሜሪካ ና ምዕራቡ ኃይል እስክታዞር ድረስ ከእርሷ ጋር ያለን ግንኙነት መታቀብ አለበት አሊያም ደግሞ መቋረጥ አለበት እያሉ ነው ከእነርዚህ ውስጥ ዋነኛው ደግሞ ከባባድ የጦር መሳሪያ ሸመታው ነው ነገር ግን የጦር መሳሪያ ከተነሳ የዓለም ሁለተኛው የጦር መሳሪያ ቸብቻ ቢሆነችው ሩሲያ አለውልሽ ማለቷ የማይቀር ነው ይህ ብቻ አይደለም የሩቅ ቋቻይና ደርባባው ዢ አንድ አሳን መብላት በብልሃት የሆነ ስራቸውን በመካከለኛው ምስራቅ ሁለቱ ሀብታም ሀገራት ማለትም የተባበሩት አረብ ኤምሬትና ሳኡዲ ሳውዲ አረቢያ በኩል ላይ ቻይናም እየሰራች መሆኑ የሚጠቆመው ቻይና የአሜሪካን ዶላር ከዓለም የመገበያ አቅሞ ወርዶ ማየት ነው የምትፈልገው ይህንን ደግሞ ሳውዲ አረቢያ ከወዱ እየሰራችበት ነው ይህ ብቻ አይደለም ቻይና አሁን ላይ እጅግ የመጠቁ ምርቶቿ በዱባይ ሰማይ ስር እየታዩ ነው እንዲያውም ዛሬ በወጣ አንድ መረጃ መሰረት ዱባይ ላይ በአየር ላይ የሚበሩ የቻይና ምርት የሆኖ ታክሲዎች ስራ መጀመራቸውን የተገለጸው ነገሩ ለአሜሪካ ብጥለው ገለበጠኝ ሆኗል ታዲያ አሁን ላይ የመጫወቻ ካርዶቿ ሁሉ ያለቁባት መሆኑ የሚገለጸው የአሜሪካው ፕሬዝደንት አዛውንቱ ጆ ባይደን የመጨረሻ አማራጮ የአርማጌዶን ጦርነት መሆኑን አፋቸውን አዳልጧቸዋል ያመ ደግሞ እንደማይቀር ታውቋቸው መተንፈሳቸው ደግሞ መለ ለምን እያስደነገጠ ሆኗል። ፕሬዝደንት ጆ ባይደን የአርማጌዶን ጦርነት እየተቃረበ ነው ከሩሲያ ጋር ይለይልናል ሲሉ ማስጠንቀቃቸው ይታወሳል ባይደን እንዳሉት ከሆነ የኒኩሬል አርማጌዶን ጦርነት እየመጣ ነው ሞስኮ ዩክሬን ላይ ኒኩሬን ለመጠቀም ከመወከረች ያበቃላታል ሲሉ ቢያስጠነቅቁ አይመሪውና የዓለማችን ግዙፉ የኒኩሬል ጦር ተሸካሚ ቤልግሮድ የተሰኘውና በአለም የትኛው ምዳር የሚገኘን የባህር ወደብን ሙሉ በሙሉ ውድም ማድረግና ከተሞችንም በአንድ የምሽክ የሚያደርገው ቤልግሮድ ወደ ወሳኝ ተልእኩ በጠንቀቁሟል ነው የተባለው ፕሬዚደንት ኬኔዲ አሜሪካ ጆን ኦፍ ኬኔዲ ዘመን ኩባ ኒኩሬልና ሚሳኤል ታጥቃ አሜሪካ ጋር አደገኘ የኒኩሌል ፍጥጫ ውስጥ ከገባችበት ጊዜ ወዲህ እንደዚህ አይነት የኒኩሌል ፍጥጫ ውስጥ ገብተንም አናቅም እያሉ ነው ፕሬዝደንት ፑቲን ጦር ሜዳ ላይ በደረሰባቸው አሳፋሪ ሽንፈት የተነሳ ተስፋ ወደ ቆረጠው አካሄድ በመሄደም የኬሚካል ባዮሎጂካል ና ኒኩሌል መሳሪያዎችን ለመጠቀም ዝግጅት እያደረጉ መሆኑ የሚገለጸው በተለይ ደግሞ እድሜያቸውን የጨረሱና የአዛውንቶች ስብስብ የሆነው የሴኔቱ ቡድን ከሩሲያ ጋር ይለይልን እያለ ባይደንንም እየወተወተ መሆኑን የሚነገረው ጆ ባይደን ግን የአርማጌዱን ጦርነት ሊመጣ እንደሚችል ለመለው አለም አስጠንቅቀዋል ነገር ግን ፑቲን ይህንን ጦርነት መሸነፍ ማለት ከራሳቸውን በላይ ሩሲያ ምን አይነት መቀመቅ ውስጥ እንደምትገባ ያውቃሉና ያኔ ሶቪየት ኅብረት ስትበታተን ኒኩሌል በእጁ ይዞ የተበተነው ሶቪየት ኅብረት ዳግም በሩሲያ ላይ አይከሰትምን ያሉትም አለዚያም ይመስላል አሁን ላይ በሩሲያ ጓደ የታጨቆ ጅምላ ጨራሽ የኒኩሬል መሳሪያ ችም ወደ ተልእኳቸው የወጡት ተብሏል በዚህ መሃል ግን 8 ቢሊዮን የሚጠጋው የዓለም ህዝብ ግን ነፍስ ነፍስ ግቢ ማለቱን እንደቀጠለ ነው ህልም ተፈርቶ ሳይተኛ አይታደርም ግን የማይቀር ሆኖ እንደማይገፋ ተራራ ሆኖ ከፊታችን ተደቅኗል ለሀያላኖ ልብስጥ እያልኩኝ ያሁኑን እዚ ላይ ያሳረፍኩኝ አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ የሰውርልን በደና ቆዩን ጤና ይስጥልኝ